የብልጽግና ፓርቲ ለመካከለኛ አመራሮች በሀገር አቀፍ ደረጃ ሲሰጥ የነበረውን ስልጠና በዛሬው ዕለት አጠናቋል። አዎ፣ ይህንን በተመለከተ ደግሞ ተመልካቾቻችን እንደሚመለከቱትም ስቱዲዮ እንግዳ ጋብዘናል። ለተጨማሪ ጉዳዮች የብልጽግና ፓርቲ ጽህፈት ቤት የዓለም አቀፍና ሕዝብ ግንኙነት ዘርፍ ኃላፊው ዶክተር በቂላ ሁሪሳ ናቸው እንግዳችን። ተጨማሪ ጉዳዮችን እዚህ ላይ እናነሳለን። ወደ ስቱዲዮችን እንግዳችን እንኳን በደህና መጡ። እንኳን ሰላም ቆያችሁ። ቀዳሚ ወዳደረግነው ጥያቄያችን ስናልፍ እንግዲህ የብልጽግና ፓርቲ የመካከለኛ አመራሮች ስልጠና ሲሰጥ ቆይቷል። ስልጠናው ደግሞ ዛሬ ተጠናቋል። እንዴት ነበር ስልጠናው? በአጠቃላይ የነበረው መንፈስ ይዘቱስ? አዎ፣ እጅግ በጣም ቆንጆ ስልጠና ነበር ብሎ መናገር ይቻላል። የብልጽግና ፓርቲ ከተመሰረተ ጀምሮ እጅግ በጣም ትላልቅ አገራዊ ስልጠናዎችን ሲሰጥ ቆይቷል። እነዚህ ስልጠናዎች በአጠቃላይ በሀገራችን ያለውን የፖለቲካ ድባብ አስተሳሰብ ሊቀይሩና በአዲስ አስተሳሰብ የኢትዮጵያን የፖለቲካ ስብራት ለመጠገን በሚያስችል መልኩ የተዘጋጁ በጣም ትላልቅ ስልጠናዎች ተሰጥተው ነበረ። የዛ አካል ነው ይሄ። ይሄ ስልጠና የተሰጠበትን መንገድ በተለይ ከርዕሱም ጀምሮ ወቅታዊ ፈተናዎችን የመሻገሪያ ትልሞች በሚል ነው የተሰጠው። ይሄ ወቅታዊ ሁኔታዎች በተለይ የኛ ሀገር ፖለቲክስ ዳይናሚክስ ከመሆኑ ጋር ተያይዞ በየወቅቱ የሚያጋጥሙ ሁኔታዎችን በአግባቡ ከግምት ያስገቡ፣ የአመራርን አቅም የሚገነቡ፣ አመራር አቅሙም ቁርጠኝነቱም እውቀቱም ክህሎቱም ከሁኔታዎች ጋር እየተሻሻለ እየበረታ የሚሄድበትን ሁኔታ ማመቻቸት በጣም አስፈላጊ በመሆኑ ምክንያት የተዘጋጀ ስልጠና ነው። ይሄ በጣም ቆንጆ በሚባል ድባብ የተሰጠ በስፋት ህዝብ የተሳተፈበት ከ33,000 አመራሮች በላይ በ10 ክልሎችና በ2 ከተማ አስተዳደሮች የተሳተፉበት ስልጠና ነው። አብዛኛው ዛሬ ተጠናቋል። በተለያዩ ምክንያቶች ወደ ኋላ የቀሩ ጥቂት ቡድኖች ደግሞ ነገ ያጠናቀቃሉ ማለት ነው። በአገር አቀፍ ደረጃ ዛሬ ተጠናቋል ብሎ መናገር ይቻላል። ጥሩ መንገዱን የተመለከት ነው። በስፋት ግን ከግቡ ወይም ከአላማው አንጻር ሰፋ ያለ ወይም ደግሞ አድማሳዊ እንዳይመስል ነጥሎ ለማስቀመጥ ያህል ዋና ትኩረቱ ምንድን ነው? ንጥል ግቡ? አዎ፣ እንግዲህ ዋና ትኩረቱ ኢትዮጵያ ውስጥ ቅድም እንዳልኩት የኢትዮጵያ የፖለቲካ ድባብ ታሪኩንም ወደ ኋላ ሄደን ስናይ መቀየር አለበት። አስተሳሰባችን መቀየር አለበት። ከመጠፋፋት ከጥሎ ከማለፍ ፖለቲካ ወጥቶ ወደ መቻቻል፣ ወደ ዘመናዊነት፣ ወደ ሀሳብን ሰጥቶ ወደ መቀበል እና ወደ ሰለጠነ የፖለቲካ ባህል መቀየር አለበት። ይሄን ለመቀየር ደግሞ መጀመሪያ መቀየር ያለበት አመራሩ ነው። አመራሩ ባልተቀየረበት ሁኔታ አባላትን መቀየር፣ የከተማውን ህዝብ መቀየር፣ የገጠሩን ህዝብ መቀየር እና የሀገራችን የፖለቲካ ባህል ወደ ሰለጠነ ድባብ መቀየር አይቻልም። ከዛ ብልጽግና ሁል ጊዜ ራሱን ወደ ተመልክቶ ነው የሚነሳው። መቀየር ካለብን መጀመሪያ ራሳችንን እንለወጥና ሌላውን ለመለወጥ የሞራል ብቃት እውቀት ክህሎትና አስተሳሰብ ይኑረን ብሎ ስለሚያስብ መጀመሪያ የራሱን አመራር በማሰልጠን ነው የሚነሳው። እዚህ ውስጥ የወንድማማችነት ስሜት እንዲኖር፣ የሀገራችን ፖለቲካ በመቻቻል ውስጥ እንዲኖር፣ ከጽንፈኝነት ተላቆ ብዝሃነታችንን እንደጠበቅን ሀገራዊ ማንነትን ወደ መገንባት ደግሞ እንድንሄድ፣ ስለዚህ የሀገራችን የፖለቲካ ድባብ ከመጠፋፋት ከደም መፋሰስ ወጥቶ የሰለጠነ ዘመናዊ የዲሞክራሲ ስርዓት የምንገነባበት አስተሳሰብ እንዲመጣ መጀመሪያ መቀየር ያለበት ከፌዴራል ጀምሮ እስከ ቀበሌ ውስጥ ያለው አመራር ነው ብሎ ስለሚያስብ ያን የመቀየር ነገር ነው። አስተሳሰባችን መቀየር አለበት ነው። ሁለተኛው ወቅታዊ ሁኔታዎች አሉ። ኢንቫይሮንመንቱ በጣም አካባቢ በጣም እየተቀያየረ የሚሄድ በመሆኑ ምክንያት ለምሳሌ ኮሮና በኢትዮጵያ ታሪክ ውስጥ አዲስ ክስተት ነው። ኮሮናን ተቋቁሞ ማህበራዊና ኢኮኖሚያዊ ጫና በህዝባችን ላይ እንዳያደርስ የሚያደርግ አመራር ምን አይነት አመራር ነው የሚል ትልቅ ጊዜ የተሰጠው ስልጠና አለ። ከዚህ ጋር ተያይዞ የህዳሴ ግድባችንም ትልቅ አጀንዳ ነው። ይሄ ህዳሴ ግድባችን ከውጭም ከውስጥም የተለያዩ ፈተናዎች ያሉበት በመሆኑ ምክንያት እኛ አመራሮች ከኢትዮጵያውያን ጋር ሆነን እጅ ለእጅ ተያይዘን ይሄ ህዳሴ ግድባችን አንደኛ በዚህ ዓመት ኤሌክትሪክ ማመንጨት የሚጀምርበት፣ ሁለተኛ የኢትዮጵያን ፖለቲካዊ ኢኮኖሚያዊና ማህበራዊ እይታ ወደ አዲስ ምዕራብ የሚያሸጋግርበት መንገድ ምን አይነት አመራር ብንሰጥ ነው የሚል ትልቅ የተሰጠው። ሌላ በሀገራችን ነባራዊ ሁኔታ የፖለቲካዊ ነባራዊ ሁኔታዎች አሉ። ከህግ የበላይነት ጋር በተያያዘ ከመቻቻል ጋር በተያያዘ እያጋጠሙ ያሉ ችግሮችን ደግሞ ተቋቁሞ ሊያሻግረን የሚችል አመራር ምን አይነት ነው የሚል እነዚህ ነገሮች ላይ ትኩረት ያደረገ ስልጠና ነበር ማለት ይቻላል። ከዚህ በፊት እንደሚታወቀው ዶክተር የብልጽግና ፓርቲ የተለያዩ ስልጠናዎችን ሲሰጥ ቆይቷል። የአሁኑ ምን የተለየ ገጽታ አለው? በይዘትም ሊሆን ይችላል በአቀራረቡ የተለዩ ገጽታዎቹ ምንድን ናቸው? እንግዲህ ከዚህ በፊት በአብዛኛው አስተሳሰብ ላይ አመለካከት ላይ መሰረት ያደረጉ የርዕዮተ ዓለም ስልጠናዎች ናቸው።
አሁን የሪዮት ዓለም ያስተሳሰብ ምናምን ስልጣን አይደለም። እጃችን ላይ እንዲህ አይነት ፈተና አለ። ይሄንን ለመወጣት የሚያስችል አመራርን ያመራር ቁመና ክህሎት ምን አይነት ነው የሚል ከነባራዊ ሁኔታዎች ጋር የተቀናጀ አሁን እጃችን ላይ በኢትዮጵያ ላይ የተከሰቱ ያሉ ነገሮችን ለመለወጥ በሚያስችል መልኩ የተቃኘ ነው። ለምሳሌ የኮሮናን ጉዳይ የኮሮናን ኢኮኖሚያዊ ፖለቲካዊና ማህበራዊ ጫና ሊቋቋም የሚችል አመራር ምንድነው ብሎ በተግባር ኮሮና ምን ሊያስከስትብን ይችላል ፍለፊታችን ላይ ለምሳሌ ህመም እንኳን በሽታው እንኳን ከኢትዮጵያ ጠፋ ቢባል ጫናው ላይ ጠፋ ይችላል። ስለዚህ የማህበራዊ ጫናው ፖለቲካዊ ጫናው ኢኮኖሚያዊ ጫናው እንዴት አድርገን ነው የምንቋቋመው የሚል ከነባራዊ ችግሮች ጋር የተገናኘ ከህግ የበላይነት ጋር የተገናኘ አሁን ካለው የቅድም እንዳልኩት ከህዳሴ ግድብና ነባራዊ አገራዊ አጀንዳዎች ጋር የተቀናጀ ስልጣና ነው ማለት። ስለዚህ የሐሳብ የሪዮት ዓለም ምናምን ስልጣና ሳይሆን እጃችን ላይ ያሉት ትኩስ ችግሮችን እንዴት አድርገን ነው ልንወጣቸው የምንችለው የሚል ይዘት ያለው ነው ማለት ነው። ይለያል በይዘቱ። ያው ግቦቹን ተመልክተናል ቀደም ሲል። ከግቦቹ ደግሞ ውጤቶች ይተበቃሉ። በሌላ አባባል ውጤቶቹ ግቦች ናቸው ወይም ግቦቹ ውጤቱ ነው እንዲመጡ ይተበቃል። ውጤት እንዲሆኑ የምትከታተሉበት መሳሪያ ምንድነው? አው እንግዲህ ሁሉ ጊዜ ብልጽግና እንደሚለው የብልጽግና አንዱ መርህ ተግባራዊ እውነታ ይላል። የፈለከውን ነገር ስትጽፍ ስትናገር ብትል መሬት ላይ ለውጥ ካላመጣ አንተ አመራር አይደለህም። ስለዚህ ብልጽግና ውስጥ አንዱ ትልቁ መርህ መሬት ላይ ህዝብ ምስክር ሊሆንለት የሚችል ተግባራዊ እውነታን ወይም ለውጥን ማምጣት መቻል አለበት። ከዚህ አንፃር አመራር ልክ እንደተመለሰ አንደኛ ከላይ ጀምሮ እስከ ታች እስከ ቀበሌ ድረስ ራሱ ያመለካከትና ያስተሳሰብ ለውጥ ማምጣት መቻል አለበት። ይሄ አንዱ ነው፣ አንዱ ምን ተጠብቀው። ስለዚህ አመራሩ ተለውጧል ወይ ብለን እንገመግማለን በኋላ እንከታተላለን። ሁለተኛ ከዚህ ጋር በተያያዘ የህግ በላይነትን ማስከበር ችሏል ወይ? ዜጎች በሰላም ወጥተው እንዲገቡ ማድረግ ችሏል ወይ? በአካባቢው ያሉ እዚህም እዛም ያሉ የደህንነት ስጋቶችን መቅረፍ ችሏል ወይ? እንደገና ፕሮጀክቶችን ጀምሮ መጨረስ ችሏል ወይ? በአካባቢው ያለውን የህዝብ ሮሮ ለመቀነስ ችሏል ወይ? በከተማ በገጠር ያለውን የአገልግሎት አሰጣጥ ችግር ማስተካከል ችሏል ወይ? ከዚህ አንፃር እዛ በተግባር በሚታይና ህዝብ ምስክር ሊሆን በሚችል ደረጃ አካባቢውን በአስተዳደራዊ በአገልግሎት አሰጣጥ በፕሮጀክት አፈጻጸም እንዲሁም የማህበረሰባችንን አስተሳሰብ ወደፊት ከመንፈልጋት ኢትዮጵያ አንፃር ከመቃኘት አንፃር ተግባራዊ ለውጥ አምጥቷል ወይ ተብሎ የሚታይበት የክትትል አሰራርም ተገንብቷል። በነገራችን ላይ የብልጽግና ፓርቲ አመራሩን ተጠያቂ ማድረግ ጀምሯል። በተግባር ለምሳሌ ለህገ በላይነት አለመከበር ምክንያት የሆኑ አመራሮች፣ ፕሮጀክት ጀምሮ የማይፈጽሙ አመራሮች፣ ለህዝብ ሮሮ ምክንያት የሆኑና አገልግሎት በአግባቡ የማይሰጡ አመራሮች የሚጠየቁበት ስርዓት ተዘርግቷል። እየተጠየቁም ነው። መጠየቁ ደግሞ አስተዳደራዊ ተጠያቂነት ብቻ ሳይሆን ህጋዊ ተጠያቂነትም ጭምር። ለምሳሌ በቁጥጥር ስር የዋሉ አሁንም በቁጥጥር ስር ያሉ አመራሮች ጭምር አሉ። ከዚህ ድረስ ከስልጣን ከማንሳት ባለፈ በህግ እስከ መጠየቅ ድረስ የሚደርስ የተጠያቂነት ስርዓት የተዘረጋበት ነው ማለት ነው። ስለዚህ ይሄ ስልጠና በተግባር ልክ ሄዶ ወደ ስራ እንደገባ አሁን ያልኳቸውን ነገሮች መለወጥ መቻል በተግባር የሚከታተሉበት ጥሩ የሰሩትን ወደፊት የሚያመጡበትና እውቅና የሚሰጡበት ፈጽሞ ለህዝብ ሮሮ ምክንያት የሆኑትን ደግሞ አስተዳደራዊም ህጋዊም ተጠያቂነት የሚሰፍንበት ስርዓት ተዘርግቷል ብሎ መናገር ይቻላል። ጥሩ። ዶክተር ቢቂላ ሁሬሳ ከልብ እናመሰግናለን የቅዳሜ ምሽት ፋና ዘጠናችን እንግዳ ሆነው ስቱዲያችን ድረስ ስለመጡ። ለእርስዎ መልካም ምሽትን ተመኘን።